ከኢፌድሪ ፕሬዝዳንት ጽፈት ቤት የኮሙኒኬሽን እና ፕሮቶኮል ጉዳዮች ዳይሬክቶሬት ያገኘነው መረጃ እንደሚጠቁመው የፖላንዱ ፕሬዝዳንት አንድሬ ዱዳ በፕሬዝዳንት ሙላቱ ተሾመ ግብዣ በመጪው እሁድ ኢትዮጵያን ለሶስት ቀናት ይጎበኛሉ። ፕሬዝዳንቱ ወደ ኢትዮጵያ ሲመጡ የሀገራቸውን ባለሀብቶች ጭምር ይዘው የሚመጡ ሲሆን በቆይታቸውም የኢትዮ ፖላንድ የቢዝነስ ፎረም ያደርጋሉ ተብሎ ይጠበቃል። የፖላንድ ትልልቅ ባለስልጣናት ኢትዮጵያን ከዚህ ቀደም የጎበኙ ቢሆንም በፕሬዝዳንት ደረጃ ሲከናወን ግን ይህ ከ50 ዓመታት በኋላ መሆኑን ከዳይሬክቶሬቱ የተገኘው መረጃ ያመላክታል። በፎርብስ መጽሔት 3 ቢሊዮን ዶላር እንዳላቸው ይፋ የሆነውና የፖላንድ ቁጥር አንድ ባለሀብት የሆኑትም ኢትዮጵያን ጎብኝተው የነበረ ሲሆን በተለይም በኃይል ልማት ዘርፍ ከኢትዮጵያ ጋር መስራት ይፈልጉ እንደነበርም መናገራቸው ይታወሳል። ዩአርዩኤስ የተባለ የፖላንድ ኩባንያ በኢትዮጵያ የስኳር ልማትን ለመደገፍ የ50 ሚሊዮን ዶላር ቀላል ብድር ሰጥቶ እንደነበርም ያገኘነው መረጃ ያመላክታል። ይህም 3000 ትራክተሮች ተገዝተው ለዘርፉ ስራ እንዲውሉ ታልሞ የነበረ መሆኑም ተጠቅሷል። የአሁኑ የፕሬዝዳንት አንድሬ ዱዳ ይፋዊ ጉብኝትም መሰል ግንኙነቶችን በማጠናከር ላይም ያለመ ነው ተብሏል። ፕሬዝዳንቱ ከዚህ ጎን ለጎንም አገራቸው በ2018-19 በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ለመሆን ያላትን ፍላጎት ለማሳካትና ድጋፍ ለማሰባሰብ ከአፍሪካ ህብረት መሪዎች ጋርም ይገናኛሉ ተብሎ ይጠበቃል። ኢትዮጵያና ፖላንድ ኦፊሴላዊ ግንኙነት የጀመሩት እንደ ጎርጎሮሳውያኑ አቆጣጠር በ1947 ዓ.ም ነበር።